ሰላም እንዴት ናችሁ? ውድ እና የተከበራችሁ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ አሪፍ በሆነ ትምህርት ከች ብያለሁ ጓደኞቼ። ከላይ ከርዕሱ ላይ እንደተመለከታችሁት ማንኛውም የዋይፋይ ተጠቃሚ ሊያውቁ የሚገቡ 3 መሰረታዊ ነገሮችን እነግራችኋለሁ ማለት ነው። ስፔሻሊ ደግሞ ዋይፋይ ያለን ሰዎች በጣም ይጠቅመናል እና ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። እና ቪዲዮ አሪፍ ነው ብላችሁ ካሰባችሁ ላይክ አድርጉ፣ ካልተመቻችሁም ዲስላይክ ማድረግ ይቻላል። አስተያየታችሁን ኮሜንት ላይ ማስቀመጥ እንዳትረሱ እና ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁንም እንዳትረሱ። እና ወደ ዛሬው ቪዲዮ ከማለፋችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ማለትም ዛሬ ገና የገባችሁ ከሆነ ሪቴክ ኢትዮጵያ ዩቲዩብ ቻናል ነው። ሰብስክራይብ በማድረግ ከጎን የምትመጣውን የደወል ምልክት አንድ ጊዜ በመጫን ኦል ላይ በማድረግ ምንም አይነት ቪዲዮ በመለቅበት ሰዓት አያመልጣችሁም ማለት ነው ጓደኞቼ። ወደ እናንተ ኖቲፊኬሽን ይደርሳችኋል ማለት ነው። እሺ ጓደኞቼ፣ ወደ ዛሬው ቪዲዮ ከማለፋችን በፊት ዛሬ የማሳያችሁን ነገር የምንሰራው ሙሉ ሴቲንግ ውስጥ ገብተን ነው እና ምንም አይነት አፕሊኬሽን አያስፈልገንም። ክሮም ብራውዘር ወይም ሌላ ብራውዘር ካላችሁም ይቻላል። እኔ በክሮም ብራውዘር ነው ማሳያችሁ ማለት ነው። እና አሁን በቀጥታ ወደ ቪዲዮ እናልፋለን ማለት ነው። እሺ ጓደኞቼ፣ በመጀመሪያ ክሮም ብራውዘር እንከፍተዋለን። ከከፈትነው በኋላ በእንደዚህ አይነት መልኩ ሲመጣ ሰርች ኢንጂኑ ጋር እንሄድና አይፒ አድሬስ አለች። ሁላችሁም ራውተር ጀርባ ላይ ትገኛለች። ከሌለችም እኔ እነግራችኋለሁ። 192.168.1.1 ነው የሁሉም ራውተሮች ባይ ዲፎልት ማለት ነው። በዚህ ነው ሰርች የሚደረጉት። ኦኬው ሲከፍት በእንደዚህ አይነት መልኩ ነው። የኔ ዜልቲ ነው። ዩዘር ኔም እና ፓስወርድ እንደምታውቁት አድሚን ነው። አድሚን ብላችሁ አስገብታችሁ ሎጊን ከቀየራችሁት የቀየራችሁትን ማለት ነው። እና እሺ ጓደኞቼ፣ ዛሬ የማሳያችሁ 3 ነገሮች ነው። የመጀመሪያው ሁላችሁም ታውቁታላችሁ፣ ግን ይጠቅማል ብዬ ስላሰብኩ ፓስወርድ መቀየር አለብን ማለት ነው ጓደኞቼ። ዋይፋያችን ሌላ ሰው እንዳይጠልፈው ፓስወርድ መቀየር አለብን። ይሄንን የምናደርገው ኔትወርክ የምትለዋለች እዚህ ጋር ማለት ነው። እሷን አንድ ጊዜ እንጫናታለን። ከዛ ታች WLAN የምትል አለች። ወደ 2ኛ 3ኛ አካባቢ WLAN እንነካትና ከዛም በኋላ ሴኩሪቲ የምትል አለች ማለት ነው። ሴኩሪቲ የምትለዋን ያው አቅርቤላችሁ እሷን ተነኩና የምትፈልጉትን ፓስወርድ ግን ስትሮንግ ቢሆን አሪፍ ነው። ዋይፋያችን ሃክ እንዳይደረግብን ስትሮንግ የሆነ ዋይፋይ ፓስወርድ መጠቀም አለብን ማለት ነው። አሁን እኔ ለምሳሌ ስለሆነ ይሄ የባይ ዲፎልት ከ1 እስከ 8 ነው የኔ ፓስወርድ። የዜድቲ እንደምታውቁት ባይ ዲፎልት ሲመጣ ከ1 እስከ 8 ነው እና ራሳችሁ ስትሮንግ ፓስወርድ መስጠት ትችላላችሁ ማለት ነው። እና እዚህ ጋር እንደምታዩት ፓስ ፕሬዝ የሚለውን ከ1 እስከ 8 ይላል። ይሄን አጥፍታችሁ ስትሮንግ ፓስወርድ በቀላሉ ሊሰበር የማይችል ፓስወርድ ማድረግ አለባችሁ። ከዛ ካረጋችሁ በኋላ ሰሚት ትሉታላችሁ ማለት ነው። ሰሚት የምትለዋን እሷን ትነኳታላችሁ። በእንደዚህ አይነት መልኩ ዋይፋይ ፓስወርዳችሁን መቀየር ትችላላችሁ። ሁለተኛውና ደግሞ በጣም ወሳኙ ዋይፋያችን ጭራሽ ኔትወርክ ብሮድካስቲንግ ሰርቪሱ እንዳለ እንዳይታወቅ ከና ካቴው ሃይድ ማድረግ ነው ጓደኞቼ። ይሄ በጣም ወሳኝ ነገር ነው። ሃይድ ካረግ ነው ዋይፋይ ያለም አይመስልም፣ ማንም ሰው ቼክ አያደርገውም ማለት ነው። ይሄንንም ለማድረግ እዚሁ ጋር SSID ሴቲንግ የምትላለች እዛ ውስጥ እንገባለን። SSID ሴቲንግ ውስጥ ከገባችሁ በኋላ ሃይድ SSID የምትላለች ላይ ማለት ነው። እሷን አንድ ጊዜ ቲክ ታደርጋላችሁ እና በእንደዚህ አይነት መልኩ ከደበቃችሁ በኋላ እንዴ ኮኔክት እንደምናደርግ አሳያችኋለሁ። ሃይድ የምትለዋን ቲክ አድርግቼ ሰሚት የምትላለች ከታች እሷን ሰሚት የምትለዋን እነካታለሁ ማለት ነው። ሰሚት የምትለዋን ስነካት ይጠፋል ዋይፋዩ ስለሚጠፋ ሴቲንግ ውስጥ ገብተን ከመጀመሪያው እንዴት እንደምናስተካክለው ሙሉን አሳያችኋለሁ ማለት ነው ጓደኞቼ። አሁን ሰሚት እንለዋለን ማለት ነው። ያው እንደምታዩት ጠፍቷል። አሁን ምን እናደርጋለን? ቀጥታ ወደ ሴቲንጋችን ዋይፋይ ሴቲንጋችን ውስጥ እንገባለን ማለት ነው። ከገባችሁ በኋላ ይቅርታ አንድ ጊዜ እዚህ ጋር የኔ ፎርጎት ስላልተባለ ነው ፎርጎት ብዬ ያሳያችኋለሁ። ፎርጎት ብዬ ያሳያችሁና ዋይፋዩ ጭራሽ እዚህ ጋር አይመጣም ማለት ነው። ፎርጎት ብዬዋለሁ እና ይጠፋል። እንደምታዩት አሁን እኔ ተጠቀምበት የነበረው ዋይፋይ እዚህ ጋር አይመጣም ማለት ነው። SSID
ሃይድ ሆኗል እና እንዴት ነው የምናደርገው አድ ኔትወርክ የሚለውን እንነካና የኔትወርኩን ኔም ማለት ነው በትክክል የተጻፈውን እንጽፋለን ደግመን ማለት ነው አሁን የኔ ዋይፋይ አማኑኤል ስለሆነ እንደዚህ ነው አማኑኤል በካፒታል ነው ኤ ያስጀመርኩት እዛ ላይ እንደዚህ ጽፈና ሴኩሪቲ ታይፑን WPA/WPA2 ፐርሰናል የሚለው ላይ አደርግና ፓስወርዱን እሞላለታለሁ ማለት ነው ኢንተር ፓስወርድ የሚለው ጋር ፓስወርዱ ከ1 እስከ 8 ነው ሞላና ከታች ሴቭ ነው ማለት ሴቭ ስትሉት ራሱ አውቶማቲካሊ ይው እንደምታዩ ኮኔክት ያደርጋል ማለት ነው በእንደዚህ አይነት መልኩ ዋይፋያችንን ሃክ እንዳይደረግብን ማድረግ እንችላለን ማለት ነው ጓደኞቼ ከዚህ በመቀጠል ደግሞ የማሳያችሁና በጣም ወሳኙ የኛን ዋይፋይ አንድ ሰው በአጋጣሚ ኮኔክት ሆኖት ሊሆን ይችላል እና አድሚን ፓስወርዳችንን ካወቀ ሴቲንግ ውስጥ ገብቶ ብዙ ነገሮችን ሊያበላሽብን ይችላል ለክፋት ከታሰበ ማለት ነው እና እንዴት አድሚን ፓስወርድ እንደምንቀይር ነው የማሳያችሁ ይህንን ለማድረግ ከታች ከመጨረሻው ከፍ ብሎ አድሚኒስትሬሽን የምትል አለች አድሚኒስትሬሽን የምትለውን እሷን አንድ ጊዜ እንነካታለን ኦኬ እዚህ ጋር ከነካችሁት በኋላ ከላይ ዩዘር ማኔጅመንት የምትላለች ዩዘር ማኔጅመንት የምትለውን አንድ ጊዜ እሷን ትጫናላችሁ ማለት ነው ከዛ ያው እንደምታዩት ከላይ ዩዘር ፕሪቪሌጅ የሚለው አድሚኒስተር ላይ መሆኑን ቼክ ታደርጋላችሁ ምክንያቱም የዩዘር ፓስወርዱን መቀየር አንፈልግም አሁን አድሚን ፓስወርዱን ስለሆነ እዚህ ጋር ኦልድ ፓስወርድ የሚለው ላይ አድሚን ነው አድሚን ብላችሁ ታስቀምጣላችሁ ያው እንደገና ጽፏለሁ አድሚን ነው የመጀመሪያው ፓስወርድ እና እሱን ከሞላችሁ በኋላ ኒው ፓስወርድ ይላል አሁን ኒው ፓስወርዱን እኔ ሮቤል ብዬ ለምሳሌ በራሴ ስም ሮቤል ብዬ ሞላለሁ ኮንፊርም ፓስወርድ የሚለው ላይም ድጋሚ ሮቤል ብዬ እሞላለሁ ማለት ነው ከዛ በእንደዚህ አይነት መልኩ ከሞላችሁ በኋላ ከታች ሰሚት የምትላለች ሰሚት የምትለውን አንድ ጊዜ ነው የምትጫኑት ማለት ነው ጓደኞቼ ከዛ ተጫኑት ይው ከላይ እንደምታዩት your data have been stored ይላል ሴቭ ተደርጓል ማለት ነው አሁን ሎግ አውት አድርግቼ ያሳያችኋለሁ አሁን በይሄ ሴቭ ያደረኩት አድሚን ነው ኮንቲኒው ስለው እዛ ሎጊን እለዋለሁ ይሄው እንደምታዩት እንቢ ይላል ዩዘር ኢንፎርሜሽን ምናምን ኤረር ይላል አያችሁታ እና ፓስወርዱ ስለተቀየረ ማለት ነው አሁን እንትኑ ዩዘር ኔሙን እንጽፈዋለን ዩዘር ኔሙ አልተቀየረም አድሚን ነው እና ፓስወርዱን ደግሞ ሮቤል ብዬ ቅድም የሰጠሁትን ፓስወርድ እሰጠዋለሁ ማለት ነው የቅድሙን ፓስወርድ ድጋሚ እዚህ ጋር ሞላለትና ሎጊን እለዋለሁ እንደምታዩት ይሄው ከፍቶልኛል አዲሱ ፓስወርድ ማለት ነው ጓደኞቼ በእንደዚህ አይነት መልኩ ዋይፋያችሁን ሴኩር ማድረግ ትችላላችሁ ጓደኞቼ ዋይፋያችሁ በምንም አይነት መንገድ አይጠለፍባችሁም ማለት ነው በእንደዚህ እነዚህ ሶስቱ መንገዶች ከተገበራችሁ በእርግጠኝነት ዋይፋያችሁ ሴፍ ነው የሚሆነው ጓደኞቼ ቪዲዮ ከተመቻችሁ ላይክ አድርጉ ሼር ማድረግም እንዳትረሱ በቀጣይ ጊዜ በአሪፍ ቪዲዮ እንገናኛለን